ሰላም ውድ ተመልካቾቻችን እንዴት ናችሁ? ዛሬም እንደተለመደው አዲስ ቪዲዮ ይዤላችሁ መጥቻለሁ። የዛሬው ቪዲዮ 5 የአንድሮይድ ሚስጥሮችን ነው ማሳያችሁ። በጣም ገራሚ ነገሮች ናቸው፣ ጠቃሚ ናቸው እና ቪዲዮውን ከመጀመራችን በፊት ሰብስክራይብ ማድረግ የኢትዮጌክስ ቤተሰብ ይሁኑ። የዛሬው ቪዲዮ የመጀመሪያው ሁላችሁም የምታውቁት ኮከብ መንሰላል 0 ኮከብ መንሰላል። ይሄ ጀነራል ቴስት ሞድ ይባላል ማለት ነው። ጀነራል ቴስት ሞድ ስልካችን ላይ ያሉ ነገሮችን ቴስት የምናደርግበት ነው ማለት ነው። ሴንሰሮች አሉ። ለምሳሌ ታቹ አሁን እነዚህ ሴንሰሮች ናቸው። ሙሉ ስንት አይነት ሴንሰር እንዳለው ስልካችን ሁሉም ይሰራል ወይ የሚለውን ነገር ቴስት የምናደርግበት ነው ማለት ነው። ሌላ ደግሞ አሁን ታቹ ላይ እንሄዳለን። ታች አለ። ያው ሙሉ ስክሪኑ ይሰራል የሚለውን ለማወቅ ነው ማለት ነው። ፖፕ ቪው አድርጌው ነበር፣ ለዛ ነው። እና ሙሉ ተቹን ስትነኩ ባክ ያደርግላችኋል ማለት ነው እንደምታዩት። እና ቫይብሬሽኑን አለ። ሪሲቨሮች ስክሪኑ ላይ ከለር እንዴት ማምጣት ይችላል ወይ፣ ካሜራውን፣ ስፒከሩን፣ ብላክ ላይቱ አሁን ስሊፕ ሲደረግ እንዴት ነው ምናምን የሚለውን ሙሉ ለሙሉ ያሳየናል። ዲሚንግ ምናምን አለ፣ ሁሉን ነገር ያሳየናል። ሰብኪዎችን አሁን በተኖችን ለምሳሌ የሆም በተን ምናምን እንደሚሰራ ማለት ነው። ለምሳሌ እዚህ ጋር ስናይ ሎክ በተኑ ስነካ እንደዚህ ቀይ ይበራል። ሆም በተኑ፣ ቮሊዩም፣ የታችኛው የላይኛው እንደዛ ነው። ሁሉም ነገር እንደዚህ ይበራልናል ማለት ነው። እና ይሄኛው አንደኛው ነው። ሁለተኛው ደግሞ ኩዊክ ቴስት ሞድ አለች። ኩዊክ ቴስት ሞድ ደግሞ እቺ ላይ የትራለች እንደዚህ ዲፕ የሆነ ነገሮችን አያሳየንም። 73 53 ሜሎዲ፣ ቫይብሬሽን፣ ስፒከር፣ ዲሚንግ፣ ካሜራ፣ ቪቲ ካሜራ አለ፣ ብሉቱዝ ምናምን ሁሉም አሉ። እና ትንሽ ሴንሰሮች ብቻ ናቸው። አሁን እዚህ ጋር የተጠቀሱ 3 ሴንሰሮች ብቻ ናቸው። እነሱን ቴስት የምናደርግበት ነው ማለት ነው። እና በቀጣይ ሌላ አይሚ አለ። በቀላሉ አይሚ ነምበራችንን እንዴት ማግኘት እንችላለን የሚለውን ነገር ነው። 0 ኮከብ መንሰላል 0 6 መንሰላል። ይሄ አይሚ ነው። አይዲ የሚባል ነምበርም አለ፣ እሱንም ያሳየናል። ኦር ደግሞ ሲሪያል ነምበር ይባላል። ሌላ ሲሪያል ነምበርም ያሳየናል ማለት ነው። ሌላ ደግሞ አሁን ሶስተኛ ላይ ማሳያችሁ ነገር ኮል ፎርዋርዲንግ እንዴት እንደምናደርግ ማለት ነው። በኮድ ኮከብ 31 መንሰላል 31 መንሰላል። ይሄ አክቲቬት የምናደርግበት ነው ማለት ነው። ለምን ይሄኛው ሂድ የምናደርግበት ነው። ኮለር አይዲያችንን ስልክ ቁጥራችንን ከአውትጎይንግ ኮል ሀይድ የምናደርግበት ማለት ነው። መንሰላል 31 መንሰላል ስናደርግ ማለት ነው። አሁን ሰርቪስ አቤን ተርንድ ኦፍ ይላል። አውትጎይንግ ኮል አይዲ ሰርቪስ አቤን ተርንድ ኦፍ። አሁን የኛውን ተርንድ ኦን ለማድረግ ኮከብ 31 መንሰላል። አሁን ተርንድ ኦን ሆኗል ማለት ነው። እና ይደብቅልናል፣ ሀይድ ያደርግልናል ምንደውለውን ስልክ ግን ስልካችን ይወስነዋል ማለት ነው። እዚህ ጋር ኮል ፎርዋርዲንግ ኮከብ ሙሉ ኢንፎርሜሽኖችን ለማግኘት ከፈለግን ስለ ኮል ፎርዋርድ ያደረግነው ኮል ካለ ወይ ደግሞ ስለሱ ኢንፎርሜሽኖችን ማወቅ ከፈለግን ኮከብ መንሰላል 67 መንሰላል እና ሙሉ ኢንፎርሜሽኖችን ይነግረናል። አሁን እንደምታዩት ዳታ፣ ፋክስ፣ ኤስኤምኤስ፣ ሲንክ፣ ፓኬትስ፣ ፓድ አለ እና እነዚህ ሙሉ ኢንፎርሜሽኖችን ይሰጠናል። ኖት ፎርዋርድ ይላል። ሌላ ደግሞ ከዚህ የበለጠ ኢንፎርሜሽኖችን ማግኘት ከፈለግን ኮከብ መንሰላል 61 መንሰላል
ይሄኛውን ኮል ፎርዋርዲንግ ቼክ የምናደርግበት ነው ማለት ነው ሙሉ ኢንፎርሜሽኑ። እናም አሁን ወደ ኮል ዌቲንግ እንግባ። ኮከብ መንሰላል 43 ኦኬ እዚህ ጋር ኮከብ ብቻ ነች። ይሄኛው ኮል ዌቲንግ አክቲቬት የምናደርግበት ነው። ኮል ዌቲንግ ማለት አሁን ስልክ እያወራን ሌላ ሰው ቢደውል እንዲያሳየን ማለት ነው። ኦኬ እዚህ ጋር ደግሞ አሁን ማጥፋት ከፈለግን ኮከብ 43 መንሰላል 43 መንሰላል ተርንኦፍ ሆኗል ማለት ነው። ኦኬ ሌላ ደግሞ አንድ የምጨምርላችሁ ነገር አለች። ይሄ ደግሞ ሳምሰንግ ላይ ብቻ ነው የሚሰራው። ፍሬምዌሩን ለማየት ስለ ፍሬምዌሩ የስልካችን ፍሬምዌር ሙሉ ኢንፎርሜሽኖችን ለማግኘት ከፈለግን ኮከብ መንሰላል 1 2 3 4 መንሰላል ኤፒሲፒ ሲኤስሲ ሙሉን ያሳየናል ማለት ነው። እና ትክክለኛ የስልኩን ነው የሚያሳየን እና በዚህ መንገድ ኢንፎርሜሽኑን ማግኘት እንችላለን። ሌላ ደግሞ ኢትዮጵያ ውስጥ ላላችሁ ብቻ ነው የሚሆነው። ይሄ ስልካችንን ሳንዘጋው ስዊች ኦፍ ሳናደርገው ስዊች ኦፍ እንዲልን ከፈለግን ወደ ስዊች ኦፍ ፎርዋርድ እናደርገዋለን። የስዊች ኦፍ ቁጥር ስንት ነበረች መሰላችሁ? ኮከብ ይሄ ፎርዋርድ የምናደርግበት ነው 21 ኮከብ 857 ወደ ስዊች ኦፍ ነው ፎርዋርድ ያደርግነው ማለት ነው 857 እንትለው። ከዛ በኋላ ስልካችሁ ሲደወል ስዊች ኦፍ ነው ይላል ማለት ነው። ይሄ ደግሞ ልክ ሰው ሲደውልላችሁ የምትፈልጉት ሰው ሲደውልላችሁ እንትን ያስቀምጥላችኋል 824 ላይ ሜሴጅ ያስቀምጥላችኋል። ሜሴጁን ደግሞ አይታችሁ ከፈለጋችሁ መደወል ትችላላችሁ ማለት ነው። በተደወለ ቁጥር ግን ስዊች ኦፍ ነው ብሎ ነው የሚያስቀምጠው። እና ዲአክቲቬት ለማድረግ ደግሞ መንሰላል 21 መንሰላል። እና ይሄ ነበር የዛሬው። የሆነ አሪፍ ነገር እንደተማራችሁበት ተስፋ አደርጋለሁ። ሌላ ደግሞ የምትፈልጉት ነገር ካለ ኮሜንት ላይ ጻፉልኝ። ሌላ ደግሞ ሼር ማድረግ እንዳረሱ፣ ላይክ እንዳረሱ። እናመሰግናለን።